ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት ይዘንላችሁ የቀረብነው 10 ልታውቋቸው የሚገቡ የቴሌግራም ሚስጥሮችን ነው። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁም ቪዲዮአችን ከተመቻችሁ ላይክ እና ሼር ያድርጉልን። አስተያየትና ጥቆማዎትን በኮሜንት ያድርሱ። በአስረኛነት ይዘንላችሁ የቀረብነው ሚስጥር ቀለል ያለ ስለሆነ በቀላሉ ስቴፖችን ተከታተሉ። አስረኛው ሚስጥርን አሁን አሳያችኋለሁ። በመጀመሪያ ወደ ሞባይላችሁ ትሄዱና የቴሌግራም አፓችሁን እንከፍታለን ማለት ነው። ስለዚህ እንደምታዩት እዚህ ጋር የቴሌግራም አካውንት አለኝ። ፕላስ እና መጠቀም ፕላስ ሚለው እናንተ ቴሌግራምን መጠቀም ትችላላችሁ። ለሁሉም የሚሆን አይነት ስቴፕ ስለሆነ ማሳያችሁ ቀላል ነው፣ ተከታተሉ። ስለዚህ እዚህ ጋር እንከፍታለን። እዚህ ጋር እንደምታዩት ቴሌግራም አካውንታችን ጀመረ። ስለዚህ አሁን ሜኑ ባሩን ወይም የህዝባር ባሮችን ያሉበትን የሜኑ ባር እንከፍታለን። ከዛም በመቀጠል ወደ ሴቲንግ እንገባለን። ሴቲንግ ላይ ገብተን ምንድነው ፕራይቬሲ ኤንድ ሴኩሪቲ የሚለውን በተን መንካት ማለት ነው። ስለዚህ እዚህ ጋር እንደምታያቸው ብዙ ኦፕሽኖች አሉ። በመጀመሪያ ፕሮፋይላችንን እንዴት ሃይድ ማድረግ እንችላለን? ፕሮፋይል ፎቶ የሚለው ላይ ገብታችሁ ኤቭሪባዲ የሚለውን ማይ ኮንታክት ውስጥ መግባት ትችላላችሁ ማለት ነው። ስለዚህ ማይ ኮንታክት ውስጥ ገብታችሁ ኦልዌይስ አለው ብላችሁ አድ ዩዘር ማድረግ ትችላላችሁ፣ ወይም ደግሞ ኔቨር አለው ወይም ደግሞ በማይ ኮንታክት ማለት ስልካችሁ ያላቸው የእናንተ ስልካቸው ያላችሁ ሰዎች ብቻ ፕሮፋይላችሁ ማየት እንዲችሉ ማድረግ ትችላላችሁ ማለት ነው። ወይም ካልሆነ ደግሞ ኔቨር አለው ብላችሁ ማትፈልጉት ስልካችሁ ውስጥ ኑሮም ኮንታክቱ እንዲያየው ማትፈልጉ ከሆነ እዚህ ጋር አድ ዩዘር አድርጋችሁ ስልክ ቁጥራቸውን ማስገባት ትችላላችሁ ማለት ነው፣ ኔቨር አለው ብላችሁ። ስለዚህ በዚህ ሰዓት ቴሌግራማችን አካውንታችን ማንንም ሰው ፕሮፋይል ፎቶአችንን እንዲያይ አንፈቅድም ማለት ነው። ይሄኛው አንደኛው ሚስጥርና ብዙ ሰዎች የማያውቁት ሲሆን፣ ሁለተኛው ደግሞ የምናሳያችሁ እንዴት ላስት ሲናችሁን ሃይድ ማድረግ ትችላላችሁ ማለት ማንኛውም ሰው እንዳያየው ይሄንን ላስት ሲናችሁን ፍሪዝ ወይም ደግሞ ማጥፋት እንዴት ትችላላችሁ ነው። ላስት ሲን እዚህ ጋር እንደምታዩት ፕራይቬሲ እና ሴኩሪቲ ላይ ነን። አሁን ኤቭሪባዲ የሚል አለ። ስለዚህ ኤቭሪባዲ ያለ ማለት ሁሉም ሰው ማየት ይችላል። እናንተ ላስት ሲን የማንኛውም ግሩፕ ላይ ተገኙ ወይም በሊንክ ወይም በስልክ ቁጥራችሁ ገብተው ቢያዩት መቼ እንደገባችሁ ማየት ይችላሉ። ስለዚህ እዚህ ጋር ማንም ሰው እንዳያየው የምትፈልጉ ከሆነ ኖበዲ የሚለውን መርጣችሁ እዚህ ጋር የራይት ወይም ደግሞ ቲክ ምልክቷን ክሊክ ታደርጋላችሁ ማለት ነው። ስለዚህ እዚህ ጋር ቲክ ካደረጋችሁት የኔ የሚያየው ማንም ሰው አይኖርም ማለት ነው። ግን በዚህ ጊዜ ምን አሁን እዚህ ጋር እንደምናየው ላስት ሲናችን ኖበዲ ሆኗል። ስለዚህ የሆነ ሰው እንዲያይልን ማንም ሰው እንዳያይ ግን አንድ ሰው መፍቀድ ከፈለግን ኦልዌይስ ሼር ዊዝ ብለን እዚህ ጋር አድ ዩዘር ካደረግን በኋላ ኮንታክታቸውን አሁንም ከመረጥን በኋላ የምንፈልገውን እንዲያይልን ሰው እዚህ ጋር መርጠን ካስቀመጥነው ሁሉ ጊዜም ይሄ ሰው ላስት ሲናችንን እየገባ ማየት ይችላል። ግን ሌላ ሰው ከውጭ የሚመጣ ከኮንታክታችሁ ውስጥ ያለ ሆነ ከኮንታክታችሁ ውጭ ያለ ሰው ላስት ሲናችሁን ማየት አይችልም ማለት ነው። ይሄኛው አንዱ ምርጡ የቴሌግራም አክሰስ ማድረጊያ አንዱ አሪፉ ነገር ሲሆን፣ ሌላኛው እንዴት ነው ሜሴጅ ምንላላከው? እስከዛሬ ሜሴጅ ስትልኩ ብዙ የተሸወዳችኋቸው ነገሮች ሊኖሩ ይችላሉ። ማለትም መላክ ፈልጋችሁ እስከዛሬ ለሰዎች ወይም በሆነ ጊዜ እንዲቀመጥላችሁ ፈልጋችሁ ያን ማድረግ አልቻላችሁ ሊሆን ይችላል። አሁን ግን ቴሌግራም አዲስ ሌላ የሚስጥር እንትን አምጥቶልናል። ከዛ ከመረጥነ በኋላ የዚህን ሰው አካውንት ውስጥ በመግባት ምን ማድረግ እንችላለን? ሜሴጅ እንጽፋለን ማለት ነው። ስለዚህ ሃይ ብለን ይሄንን ሜሴጅ ምን ማድረግ እንፈልጋለን ሚለው ነው ወሳኙ። ሃይን ለመላክ ለምሳሌ እዚህ ጋር እቺኔቱን የሰንድ ምልክት ልክ እንደምታዩት ጫን ብዬ ይዘዋለሁ ማለት ነው። ልክ እዚህ ጋር እንደምታዩት ጫን ብለን ስንይዘው ሴንድ ዊዛውት ሳውንድ ስኬጁል ሜሴጅ ሚል ይመጣልናል። ሴንድ ዊዛውት ሳውንድ ካለግረው ለዛ ሰው ስትልኩለት ያለ ሳውንድ ሜሴጁን መላክ ይችላል ማለት ነው። ስለዚህ እንደምታዩት ለሰውየው ሜሴጁ ይላከዋል፣ ግን ለሱ ሲደርሰው ሳይለንት በሆነ ሞድ ነው ማለት ነው። ሌላኛውና አስፈላጊው ነገር ምንድነው? እዚህ ጋር ለምሳሌ ሃይ ብለን ስንልክ ይሄ ሰው ያልነበረ ከሆነ እዚህ ጋር ልክ እንደምታዩት ሃይ ብለን እንጽፋለን። ከዛ
ይሄንን ጫን ብለን ስንይዘው የሚመጣልን ምርጫዎች ውስጥ ስኬጁል ሜሴጅን ይላል ማለት ነው። ስለዚህ ይሄንን መቼ ይላከው ብለን ማመቻቸት እንችላለን ማለት ነው። ስኬጁል ሜሴጅ ስንለው መቼ ልላክላችሁ ይላል፣ ቱዴይ ነው ወይስ ያለ ቀናችን ያስመረጥልናል ማለት ነው። ስለዚህ ይሄንን የላክነውን ቀን አስተካክለን መላክ የምንችልበትን ምርጫ አመቻችቶልናል ማለት ነው። ስለዚህ ልክ እንደምታዩት ነው። በመቀጠል ሌላውና አሪፉ የቴሌግራም ሚስጥር ብለን የጠራነው ውስጥ በዚህኛው ደግሞ የምናደርገው ሚዲያ እንዴት ልከን ራሱን እንዲያጠፋ ማድረግ ማለት ራሱን ያጠፋ ማለት በተለያየ ፐርፐዝ ልንፈልገው እንችላለን ማለት ነው። ለምሳሌ ኢንተርኔት ኮኔክሽን ቢጠፋብን ያ ነገር እንዲከፈት ከፈለግን መጀመሪያ አታች ፋይል የሚለውን ከከፈትን በኋላ ኤኒ ፎቶ ለምሳሌ የፈለግነው ሚዲያ እንነካለን። ከዛ ሴሌክት ያደርግልናል። ሴሌክት ካደረገልን በኋላ እዚህ ጋር ሴሌክት ማድረጉን ካረጋገጥን በኋላ እዚህ ጋር ስኬጁል የምትለዋን እንነካለን ማለት ነው። ስኬጁል የምትለዋን ስንነካው እዚህ ጋር በዲፎልት 7 ሰከንድ የሚለው ይመጣልናል። ከ7 ሰከንድ በኋላ ይሄ ፎቶ እንዲስተካከል ወይም ራሱን እንዲጠፋ ማድረግ እንችላለን ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር 7 ዲፎልት አለ፣ ደን እንለዋለን። ስለዚህ ለጓደኛችን ከላክንለት በኋላ ራሱ ፎቶ ከ7 ሰከንድ በኋላ ይጠፋል ማለት ነው። ወይም ለጓደኛችን መክፈት አይችልም ማለት ነው። እዚህ ጋር እንደምታዩት በቃ ኦሬዲ በርኔብል በሆነ መንገድ ፋይላችን እንደተላከ ያሳየናል ማለት ነው። ስለዚህ ሌላኛውና የቴሌግራማችን ሚስጥር ብለን ለእናንተ ልናካፍላችሁ የመጣ ነው ሴት ወይም ሪሜምበር ማለት ራሳችንን የሚያስታውሰን ነገር መፍጠር ማለት ነው። በቴሌግራማችን እንዴት የሚያስታውሰንን ነገር መስራት እንችላለን? እዚህ ጋር ይዘንላችሁ የቀረብነው በራሱ ጊዜ እንዲያስታውሰን እዚህ ጋር ሴቭድ ሜሴጅ ውስጥ እንገባለን አካውንታችን ውስጥ። ከዛ ሴቭድ ሜሴጅ ውስጥ ለምሳሌ ባይ እንቁላል መግዛት ከፈለግንና እንዲያስታውሰን የቴሌግራማችን አፕ ካስፈለገን እዚህ ጋር እንልክና ግን ይሄኛው የሚሰራልን ሴቭድ ሜሴጅ ውስጥ ከገባን በኋላ ነው አስታውሱ። ከዛም በመቀጠል የሴንድ ምልክቷን ጫን ብለን እንይዛታለን ፎር ሎንግ ፕሬስ። ከዛ በኋላ ሴት ሪማይንደር ይላል። እዚህ ጋር ሪማይንደር አስታዋሽ ነው፣ አስታውሰን እንላለን። ስኬጁል ያመጣልናል። ስለዚህ መቼ ላስታውሳችሁ ይላል። በአፕሪል 22 2018 ደቂቃው ድረስ ያስቀምጥልናል። በዚህ ሰዓት እንዲያስታውሰን ገበያ ሄደን መግዛት እንቁላል እንዳለብን ያስታውሰናል ማለት ነው። ይሄኛው አሪፉና ጠቀሜታው የቴሌግራሙ ብለን ያሰብነው ነው ማለት ነው። ሌላኛው ጥቅም አለው ብለን ይዘንላችሁ የቀረብነው እና ወሳኙ የዩቲዩብ ፋንክሽን እዚህ ጋር አት ኩዊክ ጂፍ ወይም ዩቲዩብ የሚል ነው ማለት ነው። ይሄ ቡቱ ራሱ ወይ ዩቲዩብን እዚሁ ቴሌግራም እየተጠቀማችሁ ዩቲዩብን መጎብኘት የምትችሉበትን ምርጫ ይዞላችሁ መጥቷል ማለት ነው። ስለዚህ ዩቲዩብ ብላችሁ መጻፍ ትችላላችሁ ወይም ደግሞ እዚህ ጋር መንካት ትችላላችሁ ማለት ነው። ከዚህ ጋር ሰርቺንግ ቪዲዮስ የሚል አለ ማለት ነው። ይሄኛው ሴቭድ ሜሴጅ ውስጥ ነው እኛ ያደረግነው፣ ነገር ግን ለጓደኞቻችሁ መላክ የምትችሉበት አማራጭ አለ ማለት ነው። ስለዚህ እዚህ ጋር ማንን እንጠቀማለን? ዮፋንቴክስ የሚለውን ሰርች እናደርጋለን ማለት ነው። ዮፋንቴክ ብለን ከጻፍን በኋላ እዚህ ጋር የሚመጣልን የዮፋንቴክ ቪዲዮዎች ይመጡልናል ማለት ነው። ስለዚህ የዮፋንቴክ ቪዲዮዎችን ለምሳሌ አንደኛውን ማየት ከፈለግን እዚህ ጋር እንልካለን ማለት ነው ለጓደኛችን። ስለዚህ እዚህ ጋር ላይክ እንዲያረጉት ወይም ደግሞ ዲስላይክ ወይም የፈለጉትን አይተው ይሄንን የፈለጋችሁትን ቪዲዮ አፕሎድ ሳታረጉ ቀጥታ ከዩቲዩብ ይሄንን ቪዲዮ መላክ የምትችሉበትም ምርጫ አምጥቶላችኋል ማለት ነው። ስለዚህ እዚህ ጋር ይሄንን ከፍታችሁ ቪዲዮን ማጫወት ትችላላችሁ ማለት ነው እዚህ ጋር ልክ እንደምታዩት። ስለዚህ ቀጥታ ከቴሌግራም ሳትወጡ ዩቲዩብን መጎብኘት የምትችሉበት አማራጭ ይዞልን መጥቷል ማለት ነው። ስለዚህ ሌላኛውና ወሳኙ ብለን ለእናንተ ይዘንላችሁ የቀረብነው የቴሌግራም ሚስጥር ሴክሬት ቻት የሚል ነው ማለት ነው። ስለዚህ እዚህ ጋር ቻት ለጓደኞቻችሁ ሴክሬት ቻት እንዴት መላክ ይቻላል?
ስለዚህ ሴክሬት ቻትን የት እናገኘዋለን? እዚህ ጋር ሜኑ ባራችንን እንከፍታለን። ከዛ በመቀጠል ስላይድ ካደረገልን በኋላ ኒው ሴክሬት ቻት የሚል እንነካለን ማለት ነው። ከዛ እዚህ ጋር ኒው ሴክሬት ቻት የሚል ይመጣልናል። ይሄ ኒው ሴክሬት ቻት ምን ያደርግልናል ካላችሁ እዚህ ጋር የምትፈልጉትን ስም ትጽፋላችሁ። ከዛ የሚመጣላችሁን ሰው ጋር ሴክሬት ቻት ማውራታችሁ ማንኛውም ሰው ጋር በዚህ በሴክሬት ቻታችሁ የምታወሩት ከሆነ ከዚህ ዲቫይስ ውጭ ሌላ ቦታ ላይ ሰው ሃክ አድርጎ አካውንታችሁን ማግኘት ቢችል እንኳን ይሄ ሴክሬት ቻት ላይ ያወራችሁት ወሬ ኢንክሪፕትድ የሆነ ስለሚሆን ማንንም ሰው ማግኘት አይችልም ማለት ነው። ስለዚህ ከውጭ ጠልፏችሁ ለሚገባ ሰው ወይም ሃክ አድርጓችሁ ለሚገባ ሰው ኢንቪዚብል ትሆኑለታላችሁ ማለት ነው። በነገራችን ላይ በቀጣይ ቪዲዮአችን እንዴት ቴሌግራምን መጥለፍ ይቻላል የሚለውን ቪዲዮ የምናሳያችሁ ስለሆነ ተከታተሉ። ስለዚህ የቤል ምልክቷን እንዳትረሱ፣ ሰብስክራይብ ማድረግ እንዳትረሱ፣ ቪዲዮአችን ተከታተሉ ማለት ነው። ስለዚህ ይሄኛው ምንድነው ሁሉ ጊዜም ቢሆን አሁን እዚህ ጋር ማሳያችሁ ዌቲንግ ፎር የዩዘራችንን ኦንላይን መሆን ይጠብቃል ማለት ነው። ግን ይሄንን የምትጠቀሙት እንግዲህም ቢሆን ኦንላይን ከሆነ እና ያ ሰው ለማውራት የሚመቻችሁ ኦንላይን ሆኖ ለምታወሩት ጊዜ ነው ማለት ነው። ስለዚህ በዚህ ጊዜ ግን ኢንክሪፕትድ የሆነ ስለሆነ ቴሌግራም ከጫፍ እስከ ጫፉ ማለት ይቻላል ኢንክሪፕትድ የሆነ ነው። ስለዚህ ለሃኪንግ በጣም ከባድ ነው ማለት ነው። ስለዚህ ኢንክሪፕትድ የሆነ ዳታ ስለሆነ ትራንስፈር የሚደረገው ስለዚህ ሃከሮች እንዴት ነው ሃክ ሊያደርጉ የሚችሉ ከኛ እንዝላልነት ነው ማለት ነው ማድረግ የሚችሉ። ምክንያቱም ኦሬዲ በማይታወቁ ኮዶች የተቆለፉ ከሆነ ዳታ ትራንስፈር ሲደረግ እናንተ እንዝላል አለመሆን አለባችሁ ማለት ነው። በመቀጠል ደግሞ እንዴት ቪዲዮ የቴሌግራም አካውንታችን ሃክ እንዴት ተደረገ የሚለውንም ስለምናሳያችሁ አሁንም ቢሆን ሰብስክራይብ አድርጋችሁ ቤል ምልክቷን ነክታችሁ መጠባበቃችሁን እንዳትረሱ ለማለት ያክል ነው ማለት ነው። ስለዚህ እዚህ ጋር ኦንላይን በሚሆንበት ሰው ጋር ኢንክሪፕትድ በሆነ ወይም በሲክሬት ቻታችሁ ማውራት ትችላላችሁ ማለት ነው። ይሄን ለማሳየት ነው። በመቀጠል እዚህ ጋር የመጨረሻው ይዘንላችሁ የቀረው ነው የመጨረሻውና 10ኛው የቴሌግራም ቲፕሳችን ምንድነው? ይህም ሚስጥር ሆኖ ወይም ደግሞ ብዙዎቻችን ተሸሽጎብን ያላወቅ ነው እና ባለማወቅም እያጠፋ ነው ያለው ጥፋት ሊሆን ይችላል ማለት ነው። ይህም ቴሌግራም አንድ ነገር ከልክሏል። ያም የከለከለው ነገር ምንድነው ካላችሁ ቴሌግራም ላይ ፊልም ማውረድ የተከለከለ ነው ብሎ ደንግጓል። አመንክም አላመንክም በቴሌግራም ፊልም ማውረድ በቴሌግራም ህግ የተከለከለ ነው። ስለዚህ ከተገኛችሁ ልትቀጡ እንደምትችሉ ማወቅ አለባችሁ ማለት ነው። ስለዚህ ይህንን ስታደርጉ ከዚህ ተግባራችሁ መቆጠብ ካልቻላችሁ ደበቅ ብላችሁ ከሆነም ደግሞ ከሰው እይታ ራቅ ብላችሁ እንድታደርጉት እንመክራለን ማለት ነው። ለዛሬ ይዤላችሁ የቀረብኩት ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም የቤል ምልክቷን ይንኩ። ቪዲዮአችን ከተመቻችሁ ላይክ ያድርጉልን፣ እንዲሁም ሼር ማድረግ እንዳይረሱ። አስተያየትና ጥቆማዎትን በኮሜንት ያድርሱን። የሃኪንግ ቪዲዮ እንዲለቀቅላችሁ የምትፈልጉ በኮሜንት እጃችሁን እያወጣችሁ እንድታሳዩኝ እጠይቃለሁ። ባይ ባይ።